የመቻል 80ኛ ዓመት የምስረታ ክብረ በዓል የፊታችን እሁድ በታላቅ ድምቀት ይከበራል። ዘገባው የባንቻዩ አበራ ነው። የመቻል ስፖርት ክለብ 80ኛ ዓመት ክብረ በዓል ፍጻሜን ምክንያት በማድረግ ዛሬ በስካይላይት ሆቴል በቴክኒክ ዳይሬክተሩ ኢንስትራክተር አብርሃም መብራቱ አማካኝነት በሰጠው መግለጫ ሰኔ 1 ቀን የጀመረው ክብረ በዓል እሁድ ነሐሴ 7 ቀን በደማቅ ሁኔታ እንደሚጠናቀቅ ተገልጿል። ክብረ በዓሉን አስመልክቶ የተዘጋጀው ኢንተርናሽናል ውድድር የፊታችን እሁድ በአዲስ አበባ ስቴዲየም ሲደረግ ሁለቱ ታዋቂ አርሰናልና የማንቸስተር ዩናይትድ ተጫዋቾች እንደሚታደሙም ተገልጿል። ለ80ኛ ዓመት ክብረ በዓል ጨዋታ ፈቃደኛ የሆነውና የኮንፌዴሬሽን ካፕ አሸናፊው ዩጋንዳ ኪታራ ነገ አዲስ አበባ እንደሚገባም በመግለጫው ላይ ተነግሯል። ኪታራ እግር ኳስ ክለብ የሁለት ቀን ልምምድ ከሰራ በኋላ የፊታችን እሁድ 10 ሰዓት ላይ ከመቻል ጋር ጨዋታውን የሚያደርግ ይሆናልም ተብሏል። ከዚህ ጨዋታ አስቀድሞ አርቲስቶች ከቀድሞ የመቻልና የብሔራዊ ቡድኑ ተጫዋቾች እንዲሁም በከፍተኛ ባለስልጣናት፣ ጄኔራል መኮንኖችና ባለሀብቶች እንዲሁም አርቲስቶች መካከል ጨዋታ የሚደረግ መሆኑም ታውቋል። ይህም መንግስት ለስፖርቱ የሰጠውን ትኩረት የሚያሳይበት፣ ባለሀብቶች ወደ ስፖርቱ እንዲሳቡ ግፊት የሚደረግበት መሆኑን መግለጫው የሰጠው የክለቡ ቴክኒካል ዳይሬክተር የፊፋ ኤሊት ኢንስትራክተር አብርሃም መብራቱ ተናግረዋል። ለዚህ ክብረ በዓል የማንቸስተር ዩናይትዱ የቀድሞ ኮከብ ሉዊስ ናኒ ቅዳሜ ጠዋት አዲስ አበባ የሚገባ ሲሆን ለ2029 አፍሪካ ዋንጫ ዝግጅት የኢትዮጵያ አምባሳደር እንዲሆን በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የተመረጠው የቀድሞው የአርሰናል ኮከብ ንዋንኮ ካኑም እንደሚመጣ ታውቋል። ሁለቱ ኮከቦች በ80ኛ ዓመት ክብረ በዓል ጨዋታ ላይ ከመገኘት ባሻገር የክለቡን ሲምፖዚየም የሚጎበኙ ሲሆን የታዳጊ ፕሮጀክት ላይም ልምዳቸው እንደሚያካፍሉና ከከፍተኛ የመንግስትና የስፖርቱ ከፍተኛ አመራሮች ጋር ውይይት እንደሚያደርጉም መርሃ ግብር መያዙን ተናግረዋል። በኢትዮጵያ እግር ኳስ ተመልካች ዘንድ ከፍተኛ ድጋፍ ያላቸው አርሰናልና ማንቸስተር ዩናይትድ የቀድሞ ኮከቦች በአካል የማየት እድልን ይፈጥራልም ተብሏል። አያይዞም ኢንስትራክተሩ መቻል በውድድር ዓመቱ አቅዶ የተነሳውን እቅድ አሳክቷል በማለት ሀሳባቸውን ገልጿል። የመቻል ስፖርት ክለብ በዘንድሮ ውድድር በተለያዩ በተለይ በእግር ኳሱ የሁለተኝነትን ደረጃ ይዞ ነው የጨረሰው። በአንደር 20ውም ሁለተኛ ነው ሆኖ የጨረሰው። በአንደር 17 ውድድር ከ17 ዓመት በታችም አራት ውስጥ ገብቶ የክሪስ ክሮስን ውድድር እየጠበቀ ያለ ነው። ስለዚህ በእግር ኳሱ በዘንድሮ ዓመት ያቀድናቸውን እቅዶች ያሳካንበት ጊዜ ነው። ስለዚህ ይህ ደግሞ የሆነው አዲሱ የቦርድ አመራር በሰጠው አቅጣጫ እንዲሁም ደግሞ ኮቺንግ ስታፍ ላይ በሰራ ነው ጠንካራ ስትራክቸር እንዲሁም ደግሞ የተጫዋቾችና የኮችንግ ስታፍ የጋራ ጥረትና ህብረት ዘንድሮ ለተመዘገበው የሁለተኝነት ድልና በአንድ ነጥብ ከባንክ ዝቅ ብለን ነው የጨረስ ነው። በዚህ አጋጣሚ የዘንድሮን የውድድሩ ሻምፒዮና የባንክ ስፖርት ክለብን በመቻል ስፖርት ክለብ ስም እንኳን ደስ አላችሁ ማለት እንፈልጋለን። ኮንፌዴሬሽኑን ዋንጫ ደግሞ የኢትዮጵያ ቡና ነው የወሰደው። አሁንም በስፖርት ክለቡ ስም የኢትዮጵያ ቡና ስፖርት ክለብና ደጋፊዎችን እንኳን ደስ አላችሁ እያልን የሁለቱም ክለቦች ሀገራችንን ወክለው በሚያደርጉት ኢንተርናሽናል ውድድር መልካም እድል እንዲገጥማቸውና ለሀገራችን ከዚህ በፊት የታዩትን ውጤቶች በበለጠ የሚያስመዘግቡበት ጊዜ እንዲሆንላቸው በክለባችን ስም ያለኝን ልባዊ ምኞት መግለጽ እፈልጋለሁ። ሌላው ከዚህ ከ80ኛው ዓመት ፕሮግራም ጋር ተያይዞ ባለፈው እንደተናገር ነው ስያሜው እንደምታውቁት መቻል ለኢትዮጵያ ነው የሚለው መቻል ለኢትዮጵያ በሚል መሪ ቃል ነው እያከበርን ያለ ነው። ስለዚህ እንደ ስሙ ተግባር መሬት ላይ የሚውሉ ስራዎችን መስራት ስላለብን አንደኛው ያው ከኢትዮጵያ እግር ኳስ ፌዴሬሽን ጋር በመተባበር የካፍ ዲ ላይሰንስ ስልጠና እንሰጣለን። ይህም በክለብ ደረጃ መቻልን የመጀመሪያው አድርገዋል። ሌሎች ክለቦችም ይህንን አርአያነት ተከትለው በአንድ በኩል በመጫወት ላይ ያሉ የራሳቸውን ተጫዋቾች የዲ ወይም ደግሞ የካፍ ዲ ላይሰንስ እንዲያገኙ ያመቻል፣ አመቺ ሁኔታ ይፈጥራል። ይሄ እንደምታውቁት በአውሮፓ በኤሽያም በሌሎች ሀገሮችም ተጫዋቾች እየተጫወቱ ስልጠና ያገኛሉ። ይህንን ዘመናዊ ልምድ ክለባችን መጀመር ስለሚፈልግ ይህንን እናደርጋለን። በዚህም ከዋናው ቡድን የተወሰኑ ተጫዋቾች ከሴቶችም ቡድን የተወሰኑ ተጫዋቾችን እዚህ ውስጥ እናካትትና የሰራዊቱ አባላት ሆነው በተለያዩ እዝ ውስጥ ሆነው ቀደም ሲል የአንደኛና የሁለተኛ ደረጃ ስልጠና የወሰዱ የዚህ የካፍ ዲ ላይሰንስ ስልጠና ይወስዳሉ። የዚህ ደግሞ አስፈላጊነት ወደፊት የሰራዊቱ ውድድር ሲካሄድ ወይም ደግሞ ሲጀመር ወይም ደግሞ በየቦታው ያሉትን
የሰራዊት አባሎቻችን በእግር ኳስ ስልጠና ውስጥ ሲገቡ ሰልጥነው እንዲገቡም ለማድረግ ጭምር ጠቀሜታ ስላለው ከዚህ ውጪ ከ60% ያህል የኛ ልጆች ሆኖ 40% ደግሞ ከውጭ የምንጋብዛቸው ነው። ከተለያዩ ክለብ የሚመጡ ተጫዋቾች የቀድሞ ተጫዋቾችም ሊሆኑ ይችላሉ የሚካፈሉበት ይሆናሉ። ስለዚህ ፕሮግራሙን መቻል ያዘጋጀው እንጂ ፋይዳው ለኢትዮጵያ ስለሆነ ከሌሎችም ተጋብዘው ይካፈላሉ ማለት ነው። ኢንስትራክተር አብርሃም መብራቱ በመጨረሻ እሁድ ስለሚኖረው ፕሮግራም መልእክት በማስተላለፍ አጠናቀዋል። የመቻል ስፖርት ክለብ 80ኛውን አመት በደማቅ ሁኔታ በማክበር ላይ ነው የሚገኘው። የፊታችን እሁድ ደግሞ የሚከበረው በዓል መቻሉ የመቻላቢያን ብቻ ሳይሆን የመላው ኢትዮጵያ ሕዝብ በዓል ስለሆነ የስፖርት ቤተሰቡ በስቴዲየሙ ተገኝቶ የበዓሉ ታዳሚ እንዲሆንና የሚመጡ ሌጀንዶችን በስቴዲየሙ ተገኝቶ ያለውን አክብሮት እና አድናቆት እንዲገልጽላቸው በእናንተ በኩል ያው መልእክቱ እንዲተላለፍልን ለማሳወቅ ነው። ስለነበረን ቆይታ በመቻል ስፖርት ክለብ እና በ80ኛው አመት የባህል አዘጋጅ ኮሚቴ ስም ሁላችሁንም ከልብ አመሰግናለሁ። ጊዜ ልስጥ። የእሁዱ መርሃ ግብር ወደ ስቴዲየም መግቢያ ምንም አይነት ክፍያ የሌለው በነጻ መሆኑም አዘጋጆቹ ገልጸዋል። በመርሃ ግብሩ የመከላከያ ማርሽ ባንድ የተለያዩ ጣዕም ያላቸው ዜማዎች የሚያሰማ መሆኑም ታውቋል። ሰኔ አንድ የጀመረው የመቻል የ80ኛ ዓመት ክብረ በዓል አካል የሆኑ የሩጫ ውድድር፣ ሲምፖዚየምና የመንግስት ባለ ሀብቶች ባለስልጣኖችና ጥሪ የተደረገላቸው እንግዶች በተገኙበት በስካይላይት ሆቴል በአይነቱ ከፍተኛ የሆነና የራት ገቢ ማሰባሰቢያ ቴሌቶን መካሄዱም ይታወሳል።